በህይወታችን የምንፈራው ምን ይሆን? ያንዳንዱ ሰው በየደረጃው የሚፈራው ነገር ቢለያይም የፍርሃት ስሜት ተፈጥሯዊ መሆኑን በተለያዩ ጥናቶች ያስረዳሉ። ለዛሬ ግን ከፍርሃት አይነቶች አንዱ የሆነው የጨለማ ፍርሃት ላይ ቆይታ እናደርጋለን። የጨለማ ፍርሃት አንዱ የፍርሃት አይነት ነው። ግን በመደበኛ ደረጃ ከመናቃቸው የፍርሃት አይነቶች ደግሞ ይለያል። የሚለየው ምክንያት አልባ ፍርሃት በመሆኑ ብዙ ምክንያት ያላቸው የፍርሃት አይነቶች አሉ። ሰው ነን፣ ተወልደናል፣ ስንሞት ወይም እንሞታለን ብለን ስናስብ እንፈራለን። እንደውም ይሄኛው የበለጠ ተፈጥሯዊ ነው። በሽታ ይዘናል ብለን እንፈራለን። ይሄ የተለመደ ፍርሃት ነው። የጨለማ ፍርሃት ግን ከዛ ያለፈ ነው። ምክንያት አልባ ፍርሃት ነው። ግን የጨለማ ፍርሃት ስንል ደግሞ ስለ ጨለማ ብቻ ፍርሃት ማውራት የለብን። እሱ ለምንድን ነው ጠባብ ነው። የምሽት ፍርሃት ስንለው ሰፋ ይላል። ሰዎች የሚፈሩት ጨለማን ምሽትንም ሊሆን ስለሚችል የሚያጠቃልለው የምሽት ፍርሃት የሚለው ይሆናል። ጨለማ ፍርሃት ጠበብ ያለ ይሆናል ማለት ነው። ለምሳሌ አንድ ክፍል ውስጥ ያለ ዳርክ ሩም ወይ ጨለማ ክፍል እኮ እሱም ጨለማ ነው። ስለዚህ ያንንም ልንፈራ እንችላለን። ግን የምሽት ፍርሃት የሚሆን የጨለማ ፍርሃት የሚሆን አንድ ክፍል ውስጥ ያለም ጨለማ ፍርሃት ይሁን እሱን አይደለም ሰዎች የሚፈሩት፣ እዛ ውስጥ ያለውን ነገር የሚፈሩት። ምን ማለት ነው? እዛ ውስጥ ያለውን በትክክል የሚያለም ላይሆን ይችላል። ግን አእምሯችን ስለዛ ጨለማ ክፍል ወይም ስለምሽት የሚሰጠው ትርጉም ነው። ከዚህ ቀጥሎ የሚመጣው ግን ችግር ሲሆን ስነ ልቦና ችግር ሲሆን፣ ለምሳሌ ከመሸ በኋላ ወደ ውጭ አለመውጣት። ከጨማሪ ግን ከልጅነት ጊዜ ጀምሮ ከቅርብ ሰዎችን ጋር እንቆራኛለን አይደለም? ከእናት ከአባት ከአሳዳጊ ጋር። ከተወሰነ ጊዜ በኋላ ደግሞ ከዛ ሰውዬ ጋር መነጠል መለየት ስንጀምር ወይም የምንነጠልበት የምንለይበት አጋጣሚ ሲኖር ያ የተደበቀ ፍርሃት ይወጣል። የጨለማ ፍርሃት ስኮቶፎቢያ፣ አክሎፎቢያ፣ ላይኮፎቢያ በሚሉ ሌሎች ስያሜዎች ይታወቃል። በእርግጥ ፍርሃቱ በቀጥታ ከጨለማ ጋር ሳይሆን ጨለማ ውስጥ ሊኖሩ ይችላሉ ተብለው ከሚጠረጠሩ ነገሮች ጋር የሚያያዝ ነው። አውሬ አለ ሊል ይችላል አእምሮ፣ ጥቃት አለ ሊል ይችላል አእምሮ። ጨለማን ከአንድ መጥፎ ነገር ጋር ማያያዝ ሲጀምር አእምሮ እይታ ፐርሰፕሽን እይታ ወይም ምልከት አንበለው። በዛ ምክንያት ደግሞ አእምሯችን የሚፈጥረው ስዕል ነው ሰዎች ጨለማን ወይም ምሽትን እንዲፈሩ የሚያደርጋቸው። ጨለማን መፍራት በሕፃንነት ዕድሜ የተለመደ ጤናማ አእምሮን ማሳያ ነው። በተለይ ከ3 እስከ 6 ዓመት ያሉ ሕፃናት ጨለማንና ምሽቶችን ይፈራሉ። በዚህ ዕድሜ ለብቻ መተኛትን፣ መናፍስትንና ያልተለመዱ ድምፆችን መፍራት የተለመደ ነው። በነገራችን ላይ ጨለማን የሚፈሩት ሰዎች ብቻ ነው። ሰዎች እንዲያውም ጨለማን ወይም ምሽትን የሚፈሩት ከ2 ዓመት ጀምሮ ነው። ምን ማለት ነው? ከሁለት ዓመት ተኩል ያለ ልጅ ነው ጨለማን መፍራት የሚጀምረው። ከዛ በፊት ያሉ ልጆች ጨለማን ብዙም አይፈሩም። የአንድ ዓመት ልጅ፣ የስድስት ወር ልጅ፣ የአንድ ዓመት ተኩል ስለ ጨለማ የሚኖረው ትርጉም እይታ ግልጽ ስላልሆነ ብዙ አይፈራም። ከሁለት ዓመት ተኩል በኋላ ይጀምራል ማለት ነው። ለምንድን ነው የሚጀምረው? ጨለማ ክፍል ውስጥ ጅብ አለ፣ ጭራቅ አለ ይባላል አይደል? ዝም ብሎ ጭራቅ ይኖርም አይኖርም ዋ እዛ ክፍል ውስጥ ነው ጨለማ ክፍል ውስጥ ነው ማስቀመጥ። እይታ ከየትም አይመጣም። ስለዚህ አካባቢያችን፣ ቤተሰባችን፣ ሌላውም ሰው ሃይማኖታችን ጨምሮ ከብርሃን ወደ ጨለማ ምሳሌው የሃይማኖት ትምህርት ላይ ልክ ይህን እየሰማን ስናድግ ለጨለማ ያለን እይታ አእምሯዊ ምስላችን ይቀየራል ማለት ነው። አእምሮ ምስል ማለት ምን ማለት ነው? ስለ ጨለማ ማጋነን እንጀምራለን ማለት ነው። ትክክለኛ መረጃ እየመገብ ነው አይደለም፣ እንፈርዳለን ማለት ነው። ጨለማ ላይ ጨለማ ውስጥ ነበር ማለት ነው። አእምሮ ይሄን ምስል ይህን ስዕል
ከያዘ ጨለማን ይፈራል። ቀደም ያልኩት ሰዎች ብቻ አይደሉም ያልኩት አይጦች ላይ ተመከረ ጥናት አለ። አይጦች የአይጥ ዘሮችን ጨለማን ይፈራል። ይሄን ስናየው ደግሞ ከቀደም ከአካባቢ ውጪ ተፈጥሯዊ የሆነ ነገር አለው ማለት ነው። ተፈጥሯዊ ነገር ከአይምሮ ጋር የተያዘ ነው። ጨለማና አይምሮ ግንኙነት አላቸው ማለት ነው። ስለዚህ የጨለማ ፍርሃት ምክንያቱ ያልታወቀ ፍርሃት ነው የሚለው ለዚህ ነው። ነገር ግን ከእድሜያችን መግፋት ጋር ተያይዞ ችግሩ አብሮ ከቀጠለና ለዕለት ተዕለት ሕይወታችን እንቅፋት መሆን ከጀመረ ሁኔታዎችን ቆም ብለን ማሰብ ተገቢ ነው። በሳይንሱ አጠራር ናይክቶፎቢያ በመባል የሚታወቀው ከእድሜ ጋር አብሮ የማይሄድ የጨለማ ፍርሃት ሰዎች እንቅስቃሴያቸውን እንዲገድሙ፣ የተወሰኑ ነገሮች ላይ መሳተፍን በጭራሽ እንዲተዉና ብርሃን በሌላቸው ቦታዎች ሁሉ መቀመጥ አብዝተው እንዲጠሉ ያደርጋል። ምናልባት ቀረ የምለው ነገር ምክንያቱ ላይ ስናወራ ስንነጋገር ብዙዎቹ ገልጸናቸዋል። አንድ ግን መሰረታዊ የሆነ ነጥብ አላነሳ ነው። እሱ ምንድን ነው? ከቁርኝት ጋር የተያያዘ ምን ማለት ነው? ቅድም ስገልጽ ከሁለት ዓመት በኋላ ነው ሰዎች መፍራት የሚጀምሩት፣ ምክንያቱም የሚነገራቸው ነው። ከዚህ በተጨማሪ ግን ከልጅነት ጊዜ ጀምሮ ከቅርብ ሰዎች ጋር እንቆራኛለን፣ ከእናት ከአሳዳጊ ጋር። ከተወሰነ ጊዜ በኋላ ደግሞ ከዛ ሰውዬ ጋር መነጠል መለየት ሲጀምር ወይም የምንነጠልበት የምንለይበት አጋጣሚ ሲኖር ያ የተደበቀ ፍርሃት ይወጣል። በምን መልኩ ይገለጻል? ጨለማን በመፍራት። ለምሳሌ ለረጅም ጊዜ አንድ ልጅ ወይም አንድ ሴት ልጅ ወንድ ልጅ ከእናት ከአባቱ ጋር ከእህት ወንድሙ ጋር ተኝቶ ያድጋል። ተቆራይ ለእንግድነት የሆነ ቦታ ይሄዳል፣ ወይም ደግሞ በትምህርት ምክንያት ኮሌጅ ይሄዳል፣ ወይም የሆነ ቦታ ይሄዳል። ጨለማ ሊፈራ ይችላል። እስከዚያ ጊዜ ድረስ ሴፍ ነኝ ወይም ፕሮቴክት ነኝ ጥበቃ ተደርጎልኛል ብሎ ነው የሚያስበው፣ የሚጠብቀኛል ብሎ ነው የሚያስበው። ከዛ እንደራቀ ሲሰማው ግን አደጋ ውስጥ ነኝ ብሎ ያስባል። አደጋ ውስጥ አደጋ ደግሞ የት ውስጥ አለ ብሎ ያስባል። እንደተለመደው ከትምህርቱ ጋር ከሚነገረው ጋር አገናኝቶ ጨለማ ውስጥ ይላል። ስለዚህ አንደኛው ምክንያት ይሆናል። ምክንያት አልባ ፍርሃት አለ ያልነው የጨለማን ፍርሃት በዚህ መልኩ ሊገለጽ ይችላል። የደህንነት ስሜት አለመሰማትና በራስ መተማመን ማጣትም ችግሩን የችግሩ አንድ አካል አድርጎ ያሳያል። ብዙውን ጊዜ ብቸኝነትን መፍራትና የመለያየት ሰለባ መሆንም ጨለማን ለመፍራት ምክንያት ሆነው ከሚጠቀሱ ልምዶች መካከል አንዱ ነው። የዚህ የጨለማ ፍርሃት ምልክቶች ከሰው ወደ ሰውና እንደ ችግሩ ክፋት የሚለያዩ ቢሆንም በዋነኝነት ግን የሚነሱትን ከባለሙያዎች ጋር ባደረግ መቆይ የጨለማ ፍርሃት በሁለት ደረጃ ከፍለን ብናየው የተሻለ ነው የሚሆነው። የመጀመሪያው መለስተኛ ፍርሃት የምንለው ነው። መለስተኛ ፍርሃት ጨለማ ክፍልን ወይም ምሽትን በአጠቃላይ መፍራት። በአጠቃላይ መፍራት ማለት ጨለማ ክፍል ውስጥ አለመግባት ጭምር ነው። በዚህ ምክንያትም ተያይዞ የሚመጣ የከፍተኛ ጭንቀትና የድብርት ስሜት አይኖርም ማለት ነው። ይሄ እንግዲህ በየዕለት ተዕለት ሕይወታችን ብዙ ሰው የሚኖረው ከዚህ ቀጥሎ የሚመጣው ግን ችግር ሲሆን ስነ ልቦና ችግር ሲሆን፣ ለምሳሌ ከመሸ በኋላ ወደ ውጭ አለመውጣት፣ ከመሸ በኋላ እቤት ውስጥ መከፈት፣ ትንሽ ጨለም ካለ በኋላ ወደ ውጭ ለመውጣት ጫና የሚያደርገው ሰው ጋር ግጭት ውስጥ መግባት፣ አሁንም ከመሸ በኋላ ክፍልን የሙጥኝ ማለት ነው ይኖር ብርሃን ያለው ክፍልን የሙጥኝ ብሎ መቀመጥ፣ ከዛ ለመ ወደ ሌላ ቦታ ለመሄድ አለመሞከር፣ ወደ መኝታ ቤት እንኳ ለመሄድ ከልብ ጨለማ ክፍል ከሆነ እሱንም አለመድፈር። እሱ ብቻ አይደለም፣ መኝታ ቤት ገብቶ መብራት አጥፍቶ አይተኛ፣ አብርቶ ነው ወይም አብርታ ነው
ይሄ እንግዲህ በአጠቃላይ ባህሪው ላይ የሚታይ ነው። በሁለተኛ ደረጃ የምናየው አካሉ ላይ የሚታየው ነገር መንቀጥቀጥ፣ ማላብ፣ አፍመድረቅ፣ የልብ ምት መጨመር፣ ማላብ እነዚህ ነገሮች ደግሞ የሚጨምር ከሆነ ሁለተኛው ደረጃ ላይ ነው ማለት ነው። ጨለማን ወይም ምሽትን ሲያገኝ ሲያይ እነዚህ የባህሪ የአካል እንደገና ደግሞ ወደ ማህበራዊ እና ወደ ስነልቦናዊ ወይም ወደ አይምሯዊ ሁኔታው ማየት አለብን። ግጭት ውስጥ የሚገባ ከሆነ ከጨለማ ጋር ተያዘ ቅድም እንዳሉ የሚያደርግበት ሰው የሚጠላ ከሆነ ወይም ከዛ ሰውዬ ጋር ከፍተኛ የሆነ ግጭት ውስጥ የሚገባ ከሆነ ማህበራዊ ይታወቅ ማለት ነው ማለት ነው። አይምሯዊ ትኩረት የማድረግ ከጨለማ ጋር በተያያዘ ሚሳ ነው ከሆነ ይሄ ወደ ሁለተኛው ደረጃ የሄደ ነው ማለት ነው። የስነ ልቦና ችግር ነው። ይሄንን ማከም ያስፈልጋል ማለት ነው። የስነ ልቦና ድጋፍ፣ የባለሙያ ድጋፍ ጭምር ችግሩን ለመቅረፍ ከሚረዱ መፍትሄዎች የመጀመሪያው ጨለማ አካባቢ ስንሆን አሉታዊ አስተሳሰብና ንግግርን በማስወገድ በጎ በጎ ማሰብ መለማመድ ነው። ይህ አይነቱ የመፍትሄ እርምጃ ችግሩን እስከ 90% የመቅረፍ አቅም እንዳለው የተደረጉ ጥናቶች ያሳያሉ። የሕክምና ባለሙያዎች የጨለማ ፍርሃትን ለማስወገድ ያስችላሉ በማለት የሚመክሯቸው የመከላከያ መንገዶችም አሉ። የጨለማ ወይም የምሽት ፍርሃት ያለባቸውን ሰዎች በሶስት ደረጃ ማገዝ እንችላለን። አንደኛው ቀድሞ መከላከል ቅድም ያለ፣ ሁለተኛው እንደማንኛውም የፍርሃት አይነት ሕክምና በስነ ልቦና ጨለማን በትንሽ በትንሽ በሂደት እንዲጋፈጡ ይህን ብዙ ጊዜ ራሳቸው አይደለም የሚያደርጉ በባለሙያ በስነ ልቦና ባለሙያ በተደገፈ መልኩ የራሱ የሆኑ ስልቶች ይሰጣሉ። ሁለተኛው ስለ ጨለማ አጠቃላይ ትምህርት መስጠት፣ ያ የተጋነነው እና የተፈረጀው አይምሮ የፈረጀው እይታውን እንዲስተካከል ማድረግ ነው። ይህኛው በስነ ልቦና የአስተሳሰብ ወይም አመለካከት የባህሪ እና የስሜት ሕክምና ይሰራል። የምናክመው የጨለማ ፍርሃት ባህሪ ይቻለ ስለ ጨለማ አይምሮ የሰጠው ትርጉም አመለካከት እሱን ማከም እሱን ማስተካከል። እሱ ከተስተካከለ በኋላ ከዛ ጋር ተያይዞ ያለውን ባህሪ ለምሳሌ ጨለማን ሲያይ መሸሻል፣ መደንገጥ አለ። እሱን ባህሪ እንዴት ማስተካከል ይቻላል? ስሜት ደግሞ እንዴት መቆጣጠር ይቻላል? እነዚህን ሕክምናዎች በስነልቦና ከፍተኛ ደረጃ የደረሰ ከሆነ በዚህ የስነ ልቦና ድጋፍና ሕክምና በንግግር ሕክምና ማለት ነው መመለስ ካልቻለ ተጨማሪ የሕክምና አይነት አለ። በመድኃኒት የተደገፈ ሕክምና ውስጥ ይገባል ማለት ነው። ስለዚህ ቀላል ይመስላል፣ ግን ከበድ ያለ ችግር ነው። አንዳንድ ሰዎች ጋር ይህን አብዛኛው ግን ጨለማ ወይም ፍርሃት ልክ እንደ ሌሎች እንደ ምክንያት አልባ ፍርሃቶች በመለስተኛ ስነ ልቦና ድጋፍ መጀመሪያ ላይ ባልኩት በቀላሉ በማለማመድ የሚስተካከል ይሆናል። ከዚያም ያለፈ ቢሆን እንኳን በሁለተኛ ደረጃ አስተሳሰቡን በማከም በማስተካከል ባህሪውን እንዲስተካከል በማድረግ ከችግሩ ማድረግ ይቻላል።